በተለያየ የዓለም ክፍል ሆናችሁ ዛሬም የእግዚአብሔርን ቃል ከኛ ጋር ለመካፈል የቀረባችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ያው ከዚህ በፊት እንዳልኳችሁ አሁንም በጉዞ ላይ ስላለሁ በተለያየ አጋጣሚ ባገኘሁት እድል ነው ሰዓታችን ጊዜያችንን ሳናሳልፍ የእግዚአብሔርን ቃል አለፍ አለፍ አድርገን እንድናይና በጾም በጸሎታችን እንድንተጋ እንድንቀጥል ለማበረታታት ነው። ዛሬ 27ኛ ቀናችን ነው። ጾማችንን ለመጨረስ 13 ቀናት ብቻ ይቀሩናል። ነገ ከነቢያቶቹ መልእክት የመጨረሻውን የሚልኪያስን ነቢይ ትንቢት ካየን በኋላ ቀጥታ ወደ ሐዋርያት እንገባለን። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል እግዚአብሔር ቃል። መሰረታችን ሰሞኑን ባለፉት ጥቂት ቀናት ስናያቸው የነበሩ የሚያስገርሙ ነቢያቶች ናቸው። እግዚአብሔር ይህንን እንድናይ እድል ስለሰጠን እግዚአብሔርን በጣም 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 አመሰግናለሁ። ዛሬም በድጋሚ ደግሞ የምንመለከተው ዘካርያስን ነው። ከመጨረሻ ነቢያት መካከል በዳሪዮስ በሁለተኛው ዓመት በ8ኛ ወር የእግዚአብሔር ቃል ወደ አዶ ልጅ ወደ ባራኪው ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። አሁን ግን አዲስ እድል ነው። እግዚአብሔር አሁን ያመጣው አዲስ እድል ነው። ነበር የሚባል ነገር አለ። አሁን ግን አዲስ ነገር ነው። አዲስ ጊዜ ነው። ዘካርያስና ሐጌ በተመሳሳይ ጊዜ ያገለገሉ ነቢያት ናቸው። የሁለቱንም አገልግሎት በምንመለከትበት ጊዜ ሁለታቸውም አገልግሎታቸውን ስናይ ያገለገሉበት ዘመን ያገለገሉበት ጊዜ ከምርኮ ዘመን እስራኤሎች ወደ አገራቸው ተመልሰው አሁን እግዚአብሔር የግንባታ ጊዜ የሥራ ጊዜ ነው የሚላቸው። የኃጢአት የማጥፋት የማበላሸት የመቀጣት የማዘን የማልቀስ የመጨነቅ ጊዜ ነበር። አሁን ግን እግዚአብሔር አዲስ ጊዜን አመጣው፣ አዲስ ዘመን አመጣው። ያንን አዲስ ጊዜ አዲስ ዘመን ሳመጣ ምንድነው ማደርገው ነው የሚለው እግዚአብሔር። ያንን ከዛ በፊት የተነገረውን ትንቢት የምፈጽምበት ጊዜ ነው ይላል። እዝራ ላይ እዝራ ምዕራፍ 5 ቁጥር 1 እና 2 ላይ እግዚአብሔር ቃል ነቢያቱ ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው ይላል። ይሄ በእዝራ ዘመን ሁለቱ ነቢያት ሐጌና ዘካርያስ በአንድ ጊዜ የተናገሩ ነቢያቶች እንደሆኑ ያኔ የሰላትያል ልጅ ዘሩባቤል እንዲሁም ደግሞ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ፣ የሚያግዟቸውም የእግዚአብሔር ነቢያት ከነርሱ ጋር ነበሩ ይላል። የነቢይነት ቅባት ለምንሰራው ስራ ብርታትን፣ አጋዥነቱን፣ መሪነቱን የሚጫወት ያንን ሚና ያለው ጸጋ ነው። እንግዲህ ኤርምያስ በኤርምያስ 25 በኤርምያስ 29 ላይ ለሰባ ዓመታት የምርኮ ዘመናት እንደሚኖሩና እነዛ የምርኮ ዘመናት ደግሞ ሲያልቁ የእግዚአብሔር ሕዝብ ወደ ገዛ ምድሩ እንደሚመለስና የእግዚአብሔር ሐሳብ እንደሚፈጸም የእግዚአብሔር ሕዝብም እንደሚታደስ ተናግሮ ነበረ። አሁን ግን ያ የእግዚአብሔር ቃል የሚፈጸምበት ዘመን ነው። ምን እንደሆነ አላውቅም። ይህን ነው የሚመጣ በውስጤ የሚመጣው በዚህ በጸሎታችን ጊዜ፣ በዚህ የትንቢት ጊዜ፣ በዚህ የአገልግሎት ጊዜ ያልኩትን እፈጽማለሁ፣ የጀመርኩትን እጨርሳለሁ፣ ያደረግኩትን አደርጋለሁ፣ ያልኩትን አደርገዋለሁ ነው የሚለው ጌታ። ስሙ ለዘላለም ብሩክ ይሁን። እግዚአብሔር ቃል ይፈጸማል። ሰባ ዓመታት ከተፈጸሙ በኋላ አዲስን ነገር አደርጋለሁ ይላል። እንግዲህ ይሄ እንደ መንደርደሪያ ካየን በዘካርያስ ውስጥ የምናያቸው በጣም በጣም ትላልቅ መልእክቶች አሉ። ዘካርያስን ሌላ ጊዜ ሙሉ መጽሐፉን ጊዜ ወስደን እንድናየው ፈልጋለሁ። በጣም ከምወዳቸው ከምባረክባቸው መጽሐፍቶች በብሉይ ኪዳን ውስጥ አንደኛውና ዋነኛው ዘካርያስ ነው። በጣም በጣም ነው የምደሰትባቸው። ሂደት አለው። ያንን ሂደት አለፍ አለፍ ብለን እንመለከታለን። ከዘካርያስ ውስጥ በመጀመሪያ ደረጃ የምንወስደው መልእክት ንስሐ ነው። በአባቶቻችሁ ላይ እጅግ ተቆጥቶ ነበር። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣
ወደ እኔ ተመለሱ ይላል እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። የቀደሙት ነቢያት እንደዚህ ብለው ሰብከዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱ ግን አልሰሙም፣ አላዳመጡም፣ እንደነርሱ አትሁኑ ይላል እግዚአብሔር። አሁን እየመከረ ነው፣ እኔ አዲስ ነገር በፊታችሁ ልሰራ ነውና እንደ ቀደሙቱ አትሁኑ፣ ልባችሁ ይመለስ፣ የንስሐ ህይወት ይኑራችሁ። መቼም ወገኖቼ ሆይ ከኮቪድ-19 በፊት የነበረውን ህይወት በቤተ ክርስቲያንም በዓለምም ተመልሰን የምንኖረው አይመስለኝም። እኔ በግሌ ብዙ ንስሐ የገባሁባቸው ነገሮች አሉ። እናንተም ንስሐ እንድትገቡ ጠይቃችኋለሁ። እስቲ ምንድን ነው ጌታ ሆይ ያጠፋሁት በህይወቴ? ያበላሸኋቸው፣ ያጎደልኳቸው፣ የተሳሳትኩባቸው ነገሮች ምንድን ናቸው ብለን በህይወታችን ልንመረምርና ህይወታችንን ልናድሰው የሚገባበት ነው። የአርባ ቀንና አርባ ሌሊት ጸሎት የድልና የክብር የአሸናፊነትና የጀግንነት ጸሎት ብቻ ሳይሆን የንስሐ ጸሎት ነው። የንስሐ ጸሎት። አላዳመጡም፣ እንደነርሱ አትሁኑ ይላል። አባቶቻችሁ ወዴት ናቸው? ነቢያትስ ለዘላለም በሕይወት ይኖራሉን? የሰራዊት ጌታ እግዚአብሔር በመንገዳችንና በሥራችን መጠን ያደርግብን ዘንድ እንዳሰበ እንዲሁ አድርጎብናል አሉ። ተበድለዋል፣ ሀገራቸው ፈራርሷል፣ ቤተ መቅደሱ ፈራርሷል፣ በምርኮ ምድር ኖረዋል፣ እዛ ሞተዋል። ያ ትውልድ አልቋል ይላል። አቤት ያ ትውልድ! የትዕቢት ትውልድ፣ የእብሪት ትውልድ፣ የጥጋብ ትውልድ፣ የአመፅ ትውልድ፣ ያለመታዘዝ ያለመገዛት ትውልድ፣ እግዚአብሔርን ያለመፍራት ትውልድ፣ ያ ትውልድ ይላል አልፏል። በእግዚአብሔር ፊትና ከእግዚአብሔር ጋር መቆየት አልቻለም። ያ ትውልድ አልፏል። እንደዛ ትውልድ አትሁኑ ነው የሚለው ጌታ። እናንተ እንደዛ ትውልድ አትሁኑ፣ ንስሐ ግቡ። ስለዚህ የመጀመሪያው የእግዚአብሔር መልእክት ንስሐ ነው። ሁለተኛው የእግዚአብሔር መልእክት አሁን አዲስ ዘመን አምጥቻለሁ ይልና ከቁጥር 8 ጀምሮ አንድ ሰው በመጋላ ፈረስ እያለ ስለ ፈረሰኞች ስለ ታላላቅ ሰራዊት ሁለት ቦታ ነው የሚናገረው፣ ምዕራፍ 1 እና ምዕራፍ 6። ያ ማለት አዲስ ኃይል አመጣለሁ፣ የቀድሞውን እሽራለሁ፣ አዲስ ጠባቂዎች፣ አዲስ ዘመንን አመጣለሁ። እዚህ ላይ ጌታ የሚናገረን መጀመሪያ ሲጀመር በ622 አካባቢ የመጣው አሶር ነው። ገዝቶ ከዛም በኋላ ደግሞ ከ670 ጀምሮ የነበረው መጥቶ እስከ 620 መጥቶ ቀጥታ 587 ላይ ደግሞ ባቢሎን ተረከበ። ከ587 ጀምሮ ደግሞ ሲገዛ ቆየና አሁን ደግሞ ሜዶንና ፋርስ ተረከበ። በዚህ ውስጥ ምንድን ነው የምትማሩት? ነገሮች ይቀያየራሉ። የማልቀየረው እኔ ብቻ ነኝ። እንደ በትር እንደ ሰራዊት እጠቀምባቸዋለሁ። ይቀየራል። ዛሬ በዙሪያችን የምናያቸው ጥቁር ደመናዎች፣ ሐዘኖች፣ ለቅሶች፣ ውጊያዎችና መውጊያዎችን በሙሉ እግዚአብሔር ይሽራሉ ነው የሚለው። ድህነትም ቢሆን በሽታ፣ ፊዚካል ጠላት ቢሆን ስፒሪቹዋል ጠላት እሽረዋለሁ ነው። ክብር ለእግዚአብሔር ይሁንለት። እናንተ ግን ይላቸዋል፣ በዚህ ውስጥ እናንተ ግን ከቁጥር 18 ጀምሮ አይኖቼን አንስቼ ነው አራት ቀንዶች አየሁ፣ ከእኔም ጋር ይነጋገር ነበረ። እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምን የበተኑ ቀንዶች ናቸው ብሎ መለሰኝ። እግዚአብሔር አራት ጠራቢዎችን አሳየኝ። እነሱም የመጡትን ምን ሊሰሩ ነው አልኩ። እርሱም አንድ ራሱን እስከማያነሳ ድረስ እንደዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ሊያስፈራሯችሁ በይሁዳ አገር ይበትኑ ዘንድ ቀንዳቸውን ያነሱት የአሕዛብ ቀንዶች ሊጥሉ መጥቷል ብሎ ተናገረ። ወገኖቼ ሆይ እግዚአብሔር ጠራቢውን በቀንዶቹ ላይ ልኮበታል። ነገራችሁን ሊበትን፣ ሕይወታችሁን ሊወጋ፣ ኑሯችሁን ሊያበላሽ የመጣውን ጠራቢው መጥቷል። ምን ሊያደርግ? ሊጠርብ። ቀንዱን ይጠርበዋል ጌታ። ክብር ለስሙ ይሁንለት። ሃሌሉያ ሃሌሉያ። እግዚአብሔር የተመሰገነ ይሁን።
ቀንዱን ከጠረበው በኋላ ምን እንድንሆን? ኃጢአታችንን ስንናዘዝ፣ በደላችንን ስንናዘዝ፣ ከክፋታችን ስንመለስ እግዚአብሔር ጠራቢ ልኳል። ሃሌሉያ! በጣም ነው ደስ የሚለኝ ይሄ ቃል። አንድ ጊዜ እስቲ አንድ ጊዜ አስተውሉት። እግዚአብሔር አራት ጠራቢዎች አሳየኝ። ለአራት ቀንዶች አራት ጠራቢዎች። ምንድነው እነዚህ ጠራቢዎች የሚሰሩት? ጠላቶቻችሁን ይጠርባሉ። እግዚአብሔር በጠላትሽ ላይ እግዚአብሔር በጠላት ላይ ጠራቢ አዟል። ከፊት ለፊታችን ያለው ዘመን ስሙዝ ነው የሚሆነው። እግዚአብሔር ጠራቢን አዟላ። ሊዋጋን የተዘጋጀ ሊዋጋን የተሾለ ሊዋጋን የቆመውን በሙሉ እግዚአብሔር ጠርበዋለሁ ነው የሚለው። እኔ አይደለሁም ቃሉ ነው የሚለው ወገኖቼ ሆይ። ከዛም በኋላ ሌላ በፈራረሰው ቦታ ላይ እንዲመልሽ የገነባለሁ ነው የሚለው። ቁጥር ሁለት ላይ አይኖቼን አነሳው ነው በእጁ የመለኪያ ገመድ የያዘ አንድ ሰው አየው። አንተ ወዴት ትሄዳለህ አልኩ፣ የኢየሩሳሌም ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ አለ። እነሆ ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊያገኘው ወጣው። ሩጥ፣ ይህንም ጎልማሳ እንዲበለው ኢየሩሳሌም በውስጡ ካሉት ሰዎችና እንስሳት ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር እሆናታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር። ታድሶ መጣ። ከዚህ በኋላ እግዚአብሔር ለሕዝቡ የእሳት አጥር ነው የሚሆነው። ለእኛ እግዚአብሔር የእሳት አጥር ይሆነናል። ክብር ለኢየሱስ ይሁንለት። እናንተ ሆይ ከሰሜን ምድር ሽሹ ይላል እግዚአብሔር፣ እንደ አራቱ የሰማይ ነፋሳት በትኛችኋለሁና ይላል እግዚአብሔር። አንቺ ከባቢሎን ሴት ልጅ ጋር የምትኖሪ ጽዮን ሆይ ኮብልዪ። አሁን ሊለይ ነው ጌታ። ይለይና ለሕዝቡ እኔ ምን ሆናለሁ ይላል። ለኢየሩሳሌም እኔ የእሳት ቅጥር ነኝ፣ በውስጧ ደግሞ ክብሬን አስቀምጣለሁ። ጠላት ስማ፣ በኢየሱስ ክርስቶስ ስም የእግዚአብሔርን ልጆች ከዚህ በኋላ ልትነካ አትችልም። እንኳን በአዲስ ኪዳን በብሉይ ኪዳን እግዚአብሔር ለልጆቹ የእሳት ቅጥር እሆንላቸዋለሁ ይላል። ኢቨን ቁጥር ምዕራፍ አምስት ላይ ከቁጥር 1-4 ተመልሼም አይኖቼን አነሳው፣ እነሆ አንድ በራሪ የመጽሐፍ ጥቅልል አየው። እርሱም የምታየው ምንድን ነው አለኝ። እኔም በራሪ መጽሐፍ ጥቅልል አያለው፣ ርዝመቱ 20 ክንድ፣ ይህም በምድር ፊት ሁሉ የሚመጣው እርግማን ነው። የሚሰርቅ ሁሉ በእርሱ ላይ በዚህ በኩል እንደ ተጻፈ ሁሉ ይጠፋል፣ በሐሰት የሚምልም ሁሉ እኔም አስወጣዋለሁ ይላል የሰራዊት ጌታ እግዚአብሔር። ወደሚሰርቀውም ቤት በሐሰት ወደ ስሜም ወደሚመለው ቤት ይገባል፣ በቤቱ ውስጥ ይኖራል፣ እርሱም እንጨቱንና ድንጋዩን ይበላል አለኝ። እግዚአብሔር ቃል እርግማንን፣ እግዚአብሔር ቃል ኃጢአትን ይበላል። የእግዚአብሔር ሕዝብ ሕይወታቸውን የሚያነጻ ቃል እልካለሁ ነው የሚለው። ሕይወታችንን የሚያነጻ ፒውሪፋይ ነው የሚያደርገው። የትኛው? ይሄ የተጠቀለለው ጻ ቃል። መጪው ዘመን እንደ ቀደመው ዘመን አይደለም። እንደፈለግን የምንዋልልበት ዘመን አይደለም። እንደፈለግን የምንመላለስበት ዘመን አይደለም። ሕይወታችን በቃሉ የሚነጻበት የሚታጠብበት የሚታነጽበት ዘመን ይሆናል ነው የሚለው ጌታ። ስሙ ለዘላለም ብሩክ ይሁን። ከዛ በኋላ ያለው ይህንን ሁሉ የእግዚአብሔርን ሥራ ለማሳካት የሚያስፈልገው አንዱና ወሳኙ ቃል ምንድን ነው? መሪዎች። መሪዎች ያስፈልጋሉ። ስለ መሪዎች በሚናገርበት ጊዜ ምን ይላል? በዘካርያስ 3 ላይ ታላቁ ካህን ኢያሱ በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ከዚህ በኋላ የሰይጣን ክስ አይችልህም። ሕይወት እድፈት አለው? በሚገባ። ልብስ ቆሻሻ ነው? በሚገባ። ስራ ላይ እድፈት አለ? ግድፈት አለ? በሚገባ። ነገር ግን ሰይጣን ሆይ ስማ፣ ልትከሰኝ አትችልም።
እግዚአብሔር ለዘላለም ይገስጽህ አለው። ነፃ ናቸው የእግዚአብሔር ህዝቦች። ከዛስ ልብሱን ቀየረለት ይላል። ልብሱን ቀየረለት። ንጹህ ጥምጥም በራሱ ላይ አድርጉ፣ ልብስንም አልብሱት። የእግዚአብሔር መልአክ ካጠገቡ ቆሞ ነበር። እግዚአብሔር የተባረከ ይሁን። እግዚአብሔር ዛሬ ልብሳችንን ቀይሮ የእርግማን ጨርቃችንን ቀዶ አዲስ ልብስ አልብሶናል። ስሙ የተባረከ ይሁን። እንዲሁም ደግሞ በምዕራፍ አራት ላይ ደግሞ የሚደግመው ሌላ ነገር በጣም ነው ደስ የሚለኝ። ልብስ ከቀየረ በኋላ ይላል ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱም በስተግራ ሆኖ ባጠገቡ ነበሩ። ከኔ ጋር ይነጋገር የነበረው ጌታ እነዚህ ምንድን ናቸው አልኩት። እሱም እንደዚህ አለ፣ ምን እንደሆኑ አታውቁምን? አላውቅም። ለዘሩባቤል የተባለው የእግዚአብሔር ቃል ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል እግዚአብሔር። ሰማችሁ? በመንፈሴ ነው እንጂ በኃይል አይደለም። ቤቱን የማድሰው፣ ከተማውን የምሰራው፣ ህዝብን መልሼ የምገነባው፣ አሁን የምታዩትን መከራ በሙሉ የማሳልፈው በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል ጌታ። እግዚአብሔር እኛንን በመንፈሱ ሲሞላን አመለካከታችንን ይቀይርና እንደዚህ ማለት እንጀምራለን። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ። ሃሌሉያ ሃሌሉያ። ኤራባጋላባዳናማሻክራላቦዲያ በመንፈሴ ነው እንጂ በሥጋ ብርታት አይደለም። ተራራው ዝቅ ይላል። የጀመርከውን መደምደሚያውን ድንጋይ ታስቀምጠዋለህ። እረዳለሁ ነው የሚለው ጌታ። ስሙ ለዘላለም ብሩክ ይሁን። ለዚህ ነው ይህንን መጽሐፍ እጅግ የምወደው እጅግ የምወደው። ስለዚህ የእግዚአብሔር ቃል አንድ ቃል ልጨምርና ልጨርስ። ዛሬ ብዙ ጊዜ ስለሌለን ይህንን መጽሐፍ ሌላ ጊዜ ሰፋ አድርገን እንወስደዋለን ይህ መሪ ማን ነው? ኢያሱ አለ፣ ዘሩባቤል አለ፣ እነዚህ መሪዎች አሉ። ግን ኦልቲሜትሊ ዋነኛው መሪ ማን ነው ብላችሁ በምታስቡበት ጊዜ ምዕራፍ 6 ላይ እናገኘዋለን። ከቁጥር 9 ጀምሮ እግዚአብሔር ቃል እንደዚህ ሲል ወደ እኔ መጣ፣ ከባቢሎን ከመጡት ምርኮኞች ከሄልዲያና ከጦቢያ ውሰድ። በዚያን ቀን መተ ወደ ሶፎንያስ ልጅ ወደ ኢዮስያስ ቤት ግባ፣ ብርና ወርቅ ከእርሱ ውሰድ፣ አክሊሎችን ስራ፣ በታላቁ ካህን በኢዮሶዴቅ ልጅ በኢያሱ ራስ ላይ ድፋቸው አዲስ አክሊል። እንዲህም በለው የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል። ኢየሱስን እኮ ነው የሚያወራው። የእግዚአብሔርንም መቅደስ ይሰራል። እርሱ የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል። በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል። የሰላምን ምክር በሁለቱም መካከል ይሆናል። አክሊሎቹ ለሄለምና ለጦቢያ ለሶፎንያስ ልጅ በእግዚአብሔር መቅደስ ውስጥ ለመታሰቢያ ይሆናሉ። በሩቅም ያሉ መጥተው የእግዚአብሔርን መቅደስ ይሰራሉ። የሰራዊት ጌታ እግዚአብሔርም ወደ እናንተ ላከኝ፣ ታውቃላችሁ የአምላካችሁን የእግዚአብሔር ቃል አጥብቃችሁ ብትሰሙ ይህ ይሆናል ይላል። ክብር ያለበት ብርና ወርቅ የማይጎድለው ንጉሥ የሆነ ካህን የሆነ የሰላም አለቃ አሸናፊው ጌታ በእናንተ መካከል ይነግሳል። ንጉሥ በመካከላችሁ ይኖራል። ምን ብታደርጉ የአምላካችሁን የእግዚአብሔርን ቃል አጥብቃችሁ ብትሰሙ። ይሄ ነው የእግዚአብሔር ሐሳብ። ዘካርያስ ምዕራፍ 1 እስከ 6 መጀመሪያው ክፍል ነው። ከ7 አንስቶ እስከ 14 ደግሞ ሌላው ክፍል ነው። የታማኝነትና የአገልጋይነት ፍሬዎችን ከዛ በኋላ ቀጥሎ እናየዋለን። ዛሬ እግዚአብሔር ምን እያለን ነው? ወገኖቼ የእግዚአብሔርን ቃል አጥብቃችሁ ብትሰሙ በዙሪያችሁ የእሳት ቅጥር
በመካከላችሁ የእግዚአብሔር ክብር ይሆናል። ያ የእግዚአብሔር ክብር ደግሞ ለዘላለም አሸናፊ ይሆናል። የሁሉ ደግሞ ይላል ልብሳችሁን ቀይራለሁ፣ የሰይጣንን ክስ ካጠገባችሁ እመታለሁ፣ በቅባቴ ከእናንተ ጋር ሆናለሁ፣ አሸናፊውን መንፈስ ጨምርባችኋለሁ፣ በድል ጎዳና አስኬዳችኋለሁ፣ የእግዚአብሔር ክብር በእናንተ ላይ ይሆናል። በርቱ በጸሎታችሁ። 27ኛ ቀን ላይ ደርሰናል። የጾምን እየጸለይን እግዚአብሔርን ፊት እየፈለግን ዛሬ በመንፈሴ አለ በመንፈሴ ሁሉን ትችላላችሁ፣ በመንፈሴ ተራራን ታፈርሳላችሁ፣ በመንፈሴ ጥያቄን ትመልሳላችሁ፣ በመንፈሴ እሳትን ታጠፋላችሁ፣ በመንፈሴ ትሻገራላችሁ ነው የሚለው ጌታ። ስሙ ለዘላለም ብሩክ ይሁን። እግዚአብሔር ይባርካችሁ።